ግሩምና ብጥቅ የአንድ ሳንቲም ሁለት ገጽታ ማለት እነሱ ናቸው። ሰፈር ውስጥ ግሩምን ለብቻ ያገኘው ሰው ከሰላምታ በፊት የሚቀነው ብጥቅን የጣልካት ማለት ነው። ብጥቅንም ሲያገኙት እንደዛው። ከቃቃ ጨዋታ አንስቶ ዩኒቨርሲቲ ጨርሰው ለአቅመ መወዘን እስከደረሱበት ጊዜ ፈጽሞ ተለያይተው አያውቁ። ባህሪያቸው ለየቅል፣ ቁመናቸው ላይና ታች፣ አመለካከታቸው አራምባና ቆቦ ቢሆንም አንዳቸው ካንዳቸው አይነጣጠሉ። የተሳሰሩበት የወዳጅነት ገመድ ሁሉንም ግር ይለዋል። ግሩም ረጋ ያለ ነገሮችን ስክን ብሎ የሚከውን ሲሆን ብጥቅ ደግሞ በተቃራኒው ችኩልና ቀልበቢስ ነው። ብጥቅ ከልጅነቱ ጀምሮ ሰዎች ላይ ተንኮል መስራት ያዝናናዋል። ከተንኮሉ ሁሉ ማምለጫው ደግሞ ግሩም ነው። ብጥቅ ሁሉ ያጠፋል። ግሩም ጥብቅና ቆሞ ይሞግትለታል። ለምኖም ቢሆን ያድነዋል። ካስጣለው በኋላ ግን የሥራው ነገር ብግን ስለሚያደርገው እንደ ልጅነታቸው አንዴ በኩርኩም ካጎነው በኋላ አጠር ያለ ምክር ይሰጠዋል። እየመከረው በመሃል የብጥቅ ስራ ይገርመውና ሳቁ ያመልጠዋል። ይሳሳቃሉ። ንዴቱ ወደ ጦፈ ጨዋታ ይቀየራል። ታዲያ እንዲህ ያለ ወዳጅነታቸው በስንት መከራና ችግር ተፈትኖ አልፎ ፍቅር ጋር ሲደርስ ወለም አለው። ፍቅርን ሁለቱም እኩል ቀን ነበር ያወቋት። እሷ መንገድ ተሳስታ እነሱ ሰፈርና ህይወት ውስጥ ዘዋለች። እነሱ ደግሞ የጠፋባትን መንገድ ሊመሩ ብለው የራሳቸው መንገድ ጠፋባቸው። መንገዷን እያሳዩት ያወሯት የደቂቃዎች ወሬና ጨዋታ የወዳጅነታቸውን ጥልቀት፣ ያላቸውን መተሳሰብ፣ ልበቀናነታቸውን አሳያት። እሷም ሰው ለመቅረብ ሩቅ ስላልነበረች እንደ ቀልድ ውቂያቸው በገጠመኝና በቀጠሮ እየታጀበ ደራ። ሁለቱም ባዩ ቅጽበት ነበር እንደወደዷት ያወቁት። ግን እንደሌላው ጊዜያቸው የልባቸውን በአንዴ እርስ በእርስ ማውራት ተሳናቸው። ፍቅር አይደል ለልብ የከበደ ነገር እንዴት ለምላስ ቀሉ ያወሩት። ፍቅር ደግሞ እንደ ስሟ ፍቅር ናት። ሰው ማልመድ መንከባከብ ታውቅበታለች። እርግጥ ያለ አወራሯና ወዝ ያለው ጨዋታዋ የውሏቸው ድምቀት ሆነ። የኋላ ኋላ ሁለቱም መሃላቸው የገባው ፍቅር ሰላም ነሳቸው። ግሩም እንደለመደው ቆይ ብጥቅን ላማክረው ብሎ ወሰነ። ብጥቅም ያንኑ ሐሳብ እያውጠነጠነ ተገናኙ። ሁለቱም እንዴት እንደሚያወሩ ሲያወርዱ ቆዩና ያበጠው ይፈንዳ በሚል ስሜት እኩል እኔ ፍቅርን ብለው ጸጥ አሉ። ውስጡን ይጠራጠሩት የነበረው ስሜት የጋራ መሆኑ ክፉኛ አስደነገጣቸው። ብጥቅ ለምን እስካሁን አልነገርከኝም አለው። ግሩምም አንተስ ለምን እስካሁን አልነገርከኝም አለ። የእሱ አይነት ስሜት እንደተሰማው የወዳጅነት ቆሌው ነግሮት አንዳቸው ለአንዳቸው የሚሰጡት ምላሽ ስላልነበር ዝም አሉ። ረጅም ጸጥታ። ለአንድ ሳምንት ያክል ሳይገናኙ ሳይደዋወሉ በየግላቸው በጉዳዩ ሲከነከኑ ቆዩ። አንዳቸውን እንዴት አይነግረኝም ብለው ወቀሱ። ለነገሩ እኔስ መች ተናገርኩ በሚል ስሜት ራሳቸውንም ታዘቡ። ከሳምንት በኋላ የሚቀመጡበት ቦታ ያለ ቀጠሮ ተገናኙ። ማውራት ከብዷቸው ጎን ለጎን ዝም ብለው ቁጭ አሉ። የጻድቃን ቀጠሮ ይሉት መገጣጠም ፍቅር እየተፍነከነከች ከተፋለች። ሁለቱም ደነገጡ። ወዲያው ደግሞ ደስታ ተጋባባቸውና ደስ አላቸው። ምን ተገኘ አሏት በአንድ ድምጽ። ፍቅርም ስሜቷን ለመቆጣጠር እየሞከረች ዛሬ ደስ የሚል ቀን ነው፣ እንዴት ደስ እንዳለኝ። ደግሞ በኩል ድምጽ ምን ተፈጠረ አሏት። የወሬ ጉጉቱ ቢያይልባቸው አሰግድ ተፈታ። ማነው አሰግድ በሚል አይን አዩት። ለካ አታውቁትም፣ አሰግድ የልጅነት አብሮ አደጌ ፍቅሬ ሁሉ ነገሬ ነው ብላቸው ሳቀች። ሁለቱም ኩም አሉ። ስለሱ አንድም ቀን ስታወራ ሰምቷት አያውቁም። ዛሬ ከየት መጥቶ ነው ብለው ግራ ተጋቡ። ያው በሐሰት ተወንጅሎ ባላጠፋው ጥፋት ሲማቀቅ ነበር። እናም ንጹህ ጓደኛዬ ታስሮ ምናምን እያሉ ለሰው ማውራት የሱን ስም ማጥፋት ስለሚመስለኝና ስለማልወድ ነው ምንም ብያችሁ የማላቀው። ለማንኛውም ደህና ዋሉ፣ አሁን ልሂድ ብላቸው ብስ አለች። ሁለቱም በድንጋጤ ተፋጠጡ። ብጥቅ ችኩል ብሎ በቃ ሄደች አለ። ግሩምን መፍትሄ ፍጠር በሚመስል ሁኔታ እያየው ብጥቅ ፍቅር አብሮ ስለያዘን አብሮ ይለቀናል፣ ለየብቻ ቢዘን ነበር መጥፎ ብሎ ፈገግ ሲል ብጥቅ ሳቁን መቆጣጠር ከብዶት ፍርፍር ብሎ ሳቀ። ግሩምም ተቀላቀሉ። ለጋራ ፍቅራቸው በውስጣቸው እያለቀሱ እርማቸውን አወጡ።
ለወዳጅነታቸው መዝለቅ ከት ብለው ሳቁ። እያነቡስ ክስታ ፍቅር ሄደሽ ለታ ብለው ገጠሙ ተባለ። እንዲህ ላለ ሸጋ ታሪክ ላይክ እና ፎሎ አድርጉኝ። ሮቤል ነኝ። ይመቻችሁ።